በዚህ ቪዲዮ ደግሞ እንግዲህ ቻፕተር 3 ፓርት 3 ነው የምናይ ሌቭልስ ኦፍ ማይክሮ ስሞል ኢንተርፕራይዝ ኢን ኢትዮጵያ በኢትዮጵያ ደረጃ በኢትዮጵያ ሌቭላቸው ምን ይመስላል ማይክሮ ኤንድ ስሞል ኢንተርፕራይዞች የሚለውን እናያለን። ሌቭላቸው እንግዲህ አራት አይነት ሌቭል አላቸው። the first one is startup level ነው የመጀመሪያ ነው። startup level refers to what the enterprise that incorporate people who are interested to establish micro and small enterprise and those who completed the required professional or skill from various institutions and innovated by legally either in the form of association or private እንግዲህ በፕራይቬትም ሊሆን ይችላል በአሶሲሽን ሊሆን ይችላል ከተለያየ ኢንስቲትዩሽኖች ምን ተገቢውን የሆነ አስፈላጊውን የሆነ ስልጠና ወስደው ልምድ ወስደው በፍላጎት ኢንተረስትድ ሆነው ማይክሮ ኤንድ ስሞል ኢንተርፕራይዝ ለመጀመር ፈቃደኛ የሆኑት እነዛን ወደ ስራ ሲገቡ ያላቸውን ቴንደንሲ ነው የሚያሳየው። ስታርትአፕ ነው የሚለው መጀመሪያ ነው። ስታርትአፕ መጀመር ነው አጀማመር ነው። so it's a level where enterprise begins production and service under legal framework or legal entities. It's begin production is ምርትና አገልግሎት ምን ማለት ማምረትና መስጠት ሲጀምር ነው ገና በህግ ሲፈቀድለት ማለት ነው። in the legal framework or legal entities. The second one is growth level. እያደገ ነው የምንለው እሱ an enterprise said to be what growth level when enterprise becomes what competent in price is compete በprice በquality in supply and of profitability using what support provided በእነዚህ ምን ሲሆን ኮምፒት ሲያደርግ በፕራይሱ በኳሊቲው በሰፕላዩ ኮምፒት የሚያደርግ ከሆነ ታዲያ ምን እንለዋለን? ግሮዝ ላይ ነው ልንለው እንችላለን። ሶ ከስታርታፕ ላርጀር ይሆን ኢትስ ላርጀር ዛት ኢዝ ቶታል አሴት ኢዝ ላርጀር ዛን ዋት ስታርታፕ ከስታርታፕ እንግዲህ በለጥ ያለ ቶታል አሴት በሚኖር ጊዜ ግሮዝ ሌቭል እንለዋለን። ማቹሪቲ የምንለው ምንድን ነው ሲሆን ዘ ሌቭል ዊች አር አብል ቱ ፕሮፊቴብል ነው። it must be what able to profitable and what invest further by fulfilling the definition given to sector ሚሊዮን ሲያሟላ እንዲሁ በጣም ፕሮፊቴብል በሚሆንበት ጊዜ ሞር ፋርዘር ኢንቨስት በሚያደርግበት ጊዜ በዚህ ጊዜ ነው ማቹር ሆነ የምንለው። ሶ ግሮዝ ሚዲየም ሌቭል ነው ደግሞ ወደ ሚዲየም ሌቭል ግሮዝ አደረገ የምንለው መቼ ነው? An enterprise is said to be what transformed from small to medium level of growth is when it enabled to be competent in price, equality, supply using support given to the level. Yes, it's set own support to what? When you transform from small to medium, when it enabled to compete in price, quality. and supply using support given in the levels እንግዲህ ኮምፒት ማድረግ ሲሆን ሞር ኮምፒተንት ሲሆን ነው ማለት ነው። እዚህ ጋር ሶ እነዚህ እንግዲህ SGMG በሚለው ማየት ትችላላችሁ። ሶ ሴቲንግ አፕ ስሞል ስኬል ኢንተርፕራይዝ የሚለውን ነገር ስናይ ስቴፕ ፎር ሴቲንግ አፕ ዘ ኢንተርፕራይዝ ቬንቸር. The entrepreneurial process of launching a new venture can be what? Divided into 3 key stages. Yes. እንግዲህ እነዚህን ለማቋቋም ምን ማድረግ አለብን? 3 ስቴፖች መውሰድ አለብን። 3 key stages are involved here. The first one is what? Discovery, evaluation, implementation. This can be further subdivided into 7 steps. Yes, ወደ 7 ስቴፕ መክፈል አለብን። Identifying opportunities, analyzing and selecting the opportunities, and launching. እንግዲህ እዚህ ጋር the first step what? Discovery ነው። ዲስከቨሪ ማለት ምንድን ነው?
ዲስከቨሪ አይዲያዎችን ዲስከቨር ማድረግ ወይም ጀነሬት ማድረግ ማለት ነው። ይህ ማለት ምን ማለት ነው? አይዴንቲፋይንግ ኦፖርቹኒቲ ማለት ነው። ይሄ ደግሞ የራሱ ሁለት ስቴፖች አሉት እዚህ ጋር እንግዲህ አይዴንቲፋይንግ ዲስከቨሪ ማለት አይዴንቲፋይንግ ዘ ኦፖርቹኒቲ ማለት ነው። ሰው ሁለት ስቴፖች አሉት። ዲስከስ ዮር ኢንተርፕሪነር ፖቴንሻል የዮር ኢንተርፕሪነር ፖቴንሻል ዲስከቨር ማድረግ መቻል። አይዴንቲፋይንግ ዘ ፕሮብለም ኤንድ ፖቴንሻል ሶሉሽን ስለ የፕሮብሎችን መለየት፣ ችግሮችን መለየት ከስተመሩ ላይ ሊሆን ይችላል፣ ሰፕላየሩ ላይ ሊሆን ይችላል። የተለያየ እነዛን ፕሮብለሞች አይዴንቲፋይ እናደርጋለን። ከዛ ፖቴንሻል ሶሉሽን እናደርጋለን እንፈልጋለን። ስቴፕ 1 ላይ ነው ይሄ ስቴፕ 1 ይህ ስቴፕ 1 ነው። ስቴፕ 2 ላይ ስንሄድ ደግሞ ምንድን ነው ኦፖርቹኒቲ ኢቫሉዌሽን አለ። ኦፖርቹኒቲዎችን እዚህ ጋር አይዴንቲፋይ ያደርግናቸውን እዚህ ጋር ኢቫሉዌት እናደርጋለን፣ እንገመግማለን። አናላይዚንግ ኤንድ ሴሌክቲንግ ዘ ኦፖርቹኒቲ አናላይዝ እናደርጋለን፣ ኢንተርፕሬት ኤንድ ሴሌክት እናደርጋለን። የትኛውን የሚሆነው የሚለውን ነገር እንለያለን ማለት ነው። እዚህ ጋር ደግሞ ሁለት ስቴፖች አሉት። እዚህ ጋር the third one is evaluating the idea as a business opportunity አይዲያውን እንደ ቢዝነስ ኦፖርቹኒቲ ኢቫሉዌት ማድረግ። the fourth one is investigating and gathering the resource የሚያስፈልጉ ሪሶርሶችና ሪሶርሶችን ጋዘር ማድረግ ኢንቨስት ማድረግ። እዚህ ጋር ምንድን ነው ኦፖርቹኒቲ ኢቫሉዌሽን እዚህ ጋር ዲስከቨር እናደርግ ነው። ከዛ እዚህ ጋር ደግሞ ኢቫሉዌት እናደርግ እንገመግማቸዋለን። ከዛ ምንጥለው ይኖራል ማለት ነው፣ እንቀንሳቸዋለን ማለት ነው። አይዲያዎችን ብዙ አይዲያዎችን ነበር ጀነሬት አድርገን ወይም ዲስከቨር አድርገን ነበር። ከዛ ግን እንቀንሳቸዋለን። ኢቫሉዌት እያደረግን ስንገመግም የሚሆንና የማይሆን ጀስት ወደዚህ ደግሞ ወደ ስቴፕ 3 የስቴፕ 1 ነው ወደ ስቴፕ 2 ከዛ ስቴፕ 2 ወደ ስቴፕ 3 ይህ ስቴፕ 3 ነው። ተመሳሳይ ነው። ምንድን ነው ኢምፕሊሜንቴሽን ወይ ኤክስፕሎይቴሽን እንለዋለን። ወደ ትግበራ ነው። ያን እንግዲህ ኢቫሉዌት ካደረግን ከገመገምን ወደ ኢምፕሊሜንት ማድረግ ነው። ወደ ስራው መግባት አለብን። ምን ማለት ነው? ላውንቺንግ ኤንድ ዲቨሎፒንግ ዋን ኢንተርፕራይዝ ላውንች ማድረግ ነው። በቃ ኢንተርፕራይዝን ላውንች ማድረግ ወይም ዲቨሎፕ ማድረግ አለብን። ያን ላውንች ዲቨሎፕ ማድረግ አለብን። this one form is enterprise to create values. you have to form enterprise to create value create ለማድረግ ኢንተርፕራይዝ ፎርም ማድረግ አለብን። you have to implementation is entrepreneur strategy ኢምፕሊመንት ማድረግ አለብን። ኢንተርፕራይዝ ስትራቴጂያችን ኢምፕሊመንት ማድረግ አለብን። you have to plan for the future ፕላን ማድረግ አለብን እዚህ ጋር ኢምፕሊሜንቴሽን ላይ ማለት ነው። ሶስት ስቴጆች እንዳሉ ማወቅ አለባቸው። ኢንተርፕረነሪያል ቬንቸር ሴት አፕ ለማድረግ ሶስት ስቴጆች ያስፈልጉ። ዋት አር ዘ ስቴጅስ ተብላችሁ ፈተና ላይ ብትመጡ ዲስከቨሪ ኢዝ ዘ ፈርስት። ዲስከቨሪ የምንላቸው ደግሞ አይዴንቲፋይንግ ኦፖርቹኒቲ ነው፣ ወይም እነዚህ ሁለት ስቴፖች አሉት። ዲስከቨሪንግ ዮር ኢንተርፕረነሪያል ፖቴንሻል፣ አይዴንቲፋይንግ ፖቴንሻል ሶሉሽን ፕሮብለም ኤንድ ሶሉሽን። ኢቫሉዌሽን ላይ ደግሞ ስነድ ደግሞ እዚህ ጋር ስቴፕ 2 ላይ ነው። ምንድን ነው መገምገም ነው። አናላይዚንግ ኤንድ ሴሌክቲንግ ዘ ኦፖርቹኒቲ ነው፣ ወይም ኢቫሉዌት ዘ አይዲያ አስ ኤ ቢዝነስ ኦፖርቹኒቲ ነው። ኢንቨስቲጌት ኤንድ ጋዘሪንግ ዘ ሪሶርሶች የሚያስፈልጎችን ጋዘር ማድረግ። ዘ ሰርድ ዋን ኢዝ ኢምፕሊሜንቴሽን ወይ ዋት ኤክስፕሎይቴሽን እንለዋለን። ኤክስፕሎይቴሽን ቢላቸውም ተመሳሳይ ነው። ኢምፕሊሜንቴሽን ወይም ኤክስፕሎይቴሽን ጻፉ። ኢምፕሊሜንቴሽን ወይም ኤክስፕሎይቴሽን ሴም ተርምስ። ኢምፕሊሜንቴሽን ላይ ወይም ኤክስፕሎይቴሽን ላይ ላውንቺንግ ኤንድ ዲቨሎፒንግ ዘ ኢንተርፕራይዝ ነው። you have to launch and develop the enterprise። እዚህ ጋርም ሶስት ስቴፖች አሉ። እነዚህ ኢንተርፕራይዝ ፎርም ማድረግ ጀስት ምን ማድረግ ካምፓኒውን ወይም የምንፈልገውን ቢዝነስ ምን ማድረግ መተግበር ነው። ሱፐርማርኬት መክፈት ፈልገን ከሆነ ሱፐርማርኬቱን ላውንች ማድረግ አለብን። እዚህ ጋር ላውንቺንግ ይላል and developing the enterprise ክፈቱታ ክሬት ቫልዩ ክሬት ማድረግ ይጀምር። ፕሮዳክት መፍጠር ይጀምር። ኢምፕሊመንት ዘ ኢንተርፕረነሪያል ስትራቴጂ ኢንተርፕረነሪያል ስትራቴጂን ኢምፕሊመንት ማድረግ ነው።
you don't plan the future plan ማድረግ አለበት። So you have to remember those 3 stages. They are very important for setting up the entrepreneur, small and micro entrepreneur ventures. Discovery ምንለው እንግዲህ more clarify ለማድረግ discovery የበፊቱ ነው። discovery ምንለው step 1 የሚለው ነው። The first stage of discovery is to identify opportunities that may form the basis of an entrepreneur ventures. የመጀመሪያው ቀዳሚ ሁኔታ አይደንቲፋይ ኦፖርቹኒቲ ማድረግ ነው። ሐሳቡን መልካም ዕድሎችን መለየት ነው። አይደንቲፋይ ማድረግ ነው። and may form basis of an entrepreneur ventures. entrepreneur venture ሊፈጥሩ የሚችሉ አይደንቲፋይ ማድረግ ነው እነዛን ኦፖርቹኒቲዎች። it requires what creative thinking to identify issues that can benefit from the entrepreneur vision. Yes, the stage can be what divided into 2 steps. The first one is discovering your entrepreneur potential ያለው ነው። The second one is identifying problems and potential solution ያለው ነው። ኢቫሉዌሽን ላይ ደግሞ ስንሄድ ግምገማ ላይ እንገመግማለን እዚህ። So in this stage, by the end of the first stage of the discovery, you should have select an idea worthy of further detailed investigation. እንግዲህ በመጀመሪያው ስቴፕ ምን አድርገናል? ፈርስት ስቴፕ ላይ ዲስከቨር አድርገናል ብዙ አይዲያዎችን we have discovered. yes ብዙ አይዲያዎችን ዲስከቨር አሰላስለን አውጥተናል። እነዛን ግን ምን ማድረግ አለ? ሴሌክት you have to select. yes ሴሌክት ማድረግ አለ። በጣም አይዲያዎች ምን የሆኑት ወርስ የሆኑት በጣም አስፈላጊ ዲቴል ኢንቨስቲጌሽን ለማድረግ እነዛን ሴሌክት ማድረግ አለ። the next stage evaluate if these all add up to feasible business into further steps. yes እነዚህ የሚያሟሉ ከሆነ ነው evaluate the ideas business opportunity የሚሆን ከሆነ investigate and gather resource. yes then third one is what exploitation or implementation እንሄዳለን። so by the end of the second stage of evaluation, you should have identified an opportunity that has reasonable prospects of success. yes and analyze what is required to launch it. እዚህ ጋር እንግዲህ ምን እንደሚያስፈልግ በሰከንድ ስቴጅ ላይ ኢቫሉዌት ያደረግናቸውን by the end of second stage of the evaluation evaluate ያደረግናቸውን you have identified an opportunity that have reasonable prospects. yes of success and analyze what is required to launch it. ላውንች ለማድረግ ምንድን ነው የሚያስፈልገኝ ምን ራው ማቴሪያል ነው የሚለው ነገር አለን እንግዲህ በስቴፕ 2 አለን። so እዚህ ጋር it can be what forming the enterprise to create value. yes create value ማድረግ value create ማድረግ ይቻላል። implement the entrepreneurial strategy implement ማድረግ planning the future ለፊውቸር ፕላን ማድረግ እነዚህ ናቸው። ኢንቫይሮንመንታል አናላይሲስ መስራት ያስፈልጋል። እንግዲህ እኛውን እነዚህ 3 ስቴፖች ማየት እንችላለን። እነዚህ ዲስከቨሪ ኢቫሉዌሽን ኤንድ ኢምፕሊሜንቴሽን ኤክስፕሎይቴሽን ያልናቸው በስንት ማየት እንችላለን? በምን ኤግዛምፕል ማየት እንችላለን? ለምሳሌ አንድ ሰው ቡቲክ ማለት ብዙ ሰው ሱፐርማርኬት የለም ሲል ሊሰማ ይችላል ወይም እንደሌለ ያውቃል። ጀስት ያንን ኦፖርቹኒቲ አሰበ። ይህ ምንድነው? ዲስከቨሪ እንለዋለን። ሌሎችም ብዙ አይዲያዎችን አስቧል፣ ግን ሞር ፕሪፈር ያደረገው ማን ነው? ኢቫሉዌሽን አድርጎ ይህን ሱፐርማርኬት መክፈት የሚለውን ነገር አሳለፈ። በምን? ኢቫሉዌሽን በሚለው ግምገማ ላይ አለፈለት። ሌሎችም ይኖራሉ ሀሳቦች፣ ግን እነዛን ጣልና ኢቫሉዌሽን ላይ አሳለፈው ይህን እንበል። ጀስት ከዛ ደግሞ ይህንን ደግሞ ወደ ኢምፕሊሜንቴሽን ወይም ወደ አክቹዋል ኢምፕሊሜንቴሽን ለመቀየር ኤክስፕሎይት ለማድረግ ኢቫሉዌት ሲያደርግ ራው ማቴሪያሎችን ማግኘት አለበት፣ ገንዘብ ማግኘት አለበት። ለምሳሌ ሱፐርማርኬት ሲገዛ ብዙ ፕሮዳክቶች አሉ የሚገዙ፣ ሳሙና፣ ከሳሙና ጀምሮ እስከ ትልቅ ነገሮች የሚገዙ አሉ ሱፐርማርኬት ላይ። እነዛን ነገሮች ምን ማድረግ አለበት? ጋዘር ማድረግ አለበት፣ መግዛት አለበት። በቂ ገንዘብ እንዳለው ቼክ ማድረግ አለበት። yes ከዛ በኋላ
በቃ ጀስት ከገዛ በኋላ ሱፐርማርኬቱ ፎርም ያደርጋል በስቴፕ ምን 3 ማለት ነው። ስቴፕ 3 ላይ ከዛ መሸጥ ይጀምራል። መሸጥ መጀመሩ ምንድን ነው? ክሬት ቫልዩ ነው። ቫልዩ ነው ክሬት እያደረጋለ ለማህበረሰቡ እሴት እየሰጠ ነው። የማህበረሰቡን ወይም የከስተመሮችን ኒድ እያሟላ ነው። ዛት ኢዝ ልክ እንደዚህ አድርጋችሁ ተረዱት። ሶ ኢንቫይሮንመንታል አናላይሲስ እንሰራለን እዚህ ጋር እንግዲህ እነዚህን ዲስከቨሪ ኢቫሉዌሽን ኤንድ ኢምፕሊሜንቴሽን ስናደርግ ኢንቫይሮንመንታል አናላይሲስ ማድረግ አለብን። አካባቢን ማጤን አለብን። ኢንተርፕሬነርሺፕ ዳዝ ኖት ኤግዚስት ኢን ቫኪዩም ስ ቫኪዩም ላይ አይደለም የሚኖረው ኢንቫይሮንመንት ላይ። ስለዚህ ኢንቫይሮንመንት ደግሞ ኢንተርፕሬነርን አፌክት ያደርጋል፣ እንዲከስርም እንዲያተርፍም ያደርገዋል። እንዲሁም ደግሞ ኢንተርፕሬነሩ ደግሞ ምን ያደርገዋል? በአካባቢ ላይ ተጽዕኖ ይፈጥራል። ምን በማድረግ ሪሶርሶችን በመጠቀም ሊሆን ይችላል አይደል? እነዛን በመጠቀም አፌክት አላቸው። ስለዚህ ኢትስ አፌክትድ ባይ አፌክት ኢንቫይሮንመንት እንለዋለን። ኢንተርፕሬነርሺፕ አካባቢ ነው አፌክት ያደርጋል፣ አካባቢ ደግሞ አፌክት ያደርገዋል። ዛት ኢዝ ሶ ሪሌሽን ቢትዊን ኢንተርፕሬነር ኤንድ ኢንቫይሮንመንት ይህን ይመስላል። እንግዲህ እዚህ ጋር እንደምታዩት ኢንተርፕሬነርሺፑ በአካባቢ ላይ ተጽዕኖ አደረገበት፣ አካባቢ ደግሞ መልሶ በኢንተርፕሬነርሺፑ ላይ ተጽዕኖ አደረገበት። ሪሳይክሊንግ ነው፣ ሮቴት ነው የሚያደርገው። ስለዚህ ሁሌም ያለ ነገር ነው። ጀስት ኢንቫይሮንመንታል አናላይሲስ ኢትስ ቬሪ ኢምፖርታንት አስ አን economists are getting internationally integrated for analysis of environments of entrepreneurship. You would be required to develop understanding of macroeconomics, yes, and industries, sectors, specific factors. You have to know, as economists are getting internationally integrated for analysis of environment of entrepreneurship, you will be required to develop an understanding of macroeconomic and industry ወይም ሴክተሮች ስፔሲፊክ ፋክተርስ። እነዚህም ፋክተሮች ማወቅ አለብን። ማክሮ ኢኮኖሚክ ፋክተር አለ በጣም እነዚህ ፒስቲል ምንላቸው ፖለቲካል፣ ቴክኖሎጂካል፣ ሶሻል፣ ሌጋል ምንላቸው ኦር ኢኮሎጂካል ምንላቸው እነዚህ ፒስቲል ብለን በአክሮናይም የያዝ ናቸው። እንግዲህ ባለፈው ቪዲዮም ብያለሁ። ጀስት እነዚህ ፒስቲል ብላቸው እነዚህ ማክሮ ኢንቫይሮንመንት ላይ የሚገኙ ፕሮብሌሞች ናቸው፣ ከኛ ቁጥጥር ውጭ የሆኑ ናቸው። እነዚህ ኢንተርፕሬነሩን በጣም ሀይሊ አፌክት የሚያደርጉት የኢንተርፕሬነሩ ቬንቸር ወደ ክሳራም እንዲሄድ ወደ ትርፍም እንዲሄድ የሚያደርጉት እነዚህ ማክሮ ኢንቫይሮንመንት በጣም ሀይለኛ ጉልህ የሆነ ቦታ ይዛል። ሶ ማክሮ ኢንቫይሮንመንት ምንለው ስናይ ማክሮ ኢንቫይሮንመንት ኦፍ አን ኢንተርፕሬነር ኮንሲስት ኦፍ ዋት ፖለቲካ ሁኔታው የአገሪቱ ወይም የአካባቢው፣ ቴክኖሎጂካል ቴክኖሎጂ ምን ይመስላል የሚለው ነው፣ ሶሻል ምን ይመስላል የሚለው ነው፣ ሌጋል ኦር ኤንድ ኢኮኖሚካል ኢንቫይሮንመንት ምን ይመስላል የሚለው ነው። ኦል ኦፍ ዚስ አር ዋት ኖት ኢሚዲየት ፓርት ኦፍ ዋት ዘ ኢንተርፕሬነር ቬንቸር yet they have an impact on his or her enterprises በሰውየው ኢንተርፕራይዝ ላይ ቢዝነስ ላይ ከፍተኛ የሆነ ተጽዕኖ አላቸው እነዚህ። ምክንያቱም ፖለቲካው ያተረጋጋ ካልሆነ፣ ቴክኖሎጂው ሞር ኋላ ሀገር ከሆነ፣ ሶሻሉ ስለዛ ፕሮዳክት የማይቀበል ከሆነ ወይም ሶሻሉ በጣም ኋላ ሀገር ከሆነ፣ ፕሮዳክት የመጠቀም አቅም የሌለ ከሆነ፣ ሌጋል እንግዲህ ህጋዊነቱ፣ ኢኮኖሚክ ኢንቫይሮንመንቱ እነዚህ በጣም ኃይለኛ ፋክተር አላቸው በሰውየው ኢንተርፕራይዝ ላይ። ሶ all of these are not immediate part of entrepreneurial venture yet they have an impact on his or her enterprise የሚለው ለዛ ነው። the second one ይሄ ማክሮ ወደታች ስንሄድ እንግዲህ እየቀነሰ ነው ኢፌክት የሚሄደው። ማክሮ በጣም ኃይለኛ ኢፌክት አለው። ሴክቶራል አናላይሲስ የምንለው ከማክሮ ኢንቫይሮንመንት እንስ ያለ ይኖራል። ከዛ ሰውየው አናላይሲስ ያለ እንሄዳለን። ስለዚህ ሴክቶራል አናላይሲስ የምንላቸው the purpose of ኢንዱስትሪዎች ናቸው። እነዚህ ሴክቶራል አናላይሲስ የምንላቸው the purpose of industry analysis is to determine what makes an industry attractive የሚሉት this is usually indicated either by above
ኖርማል ፕሮፊት ኦር ሃይ ግሮ ሬት የስ በእነዚህ አፌክት ይሆናሉ። ለምሳሌ so there may be certain constraints regarding what availability of technology, manpower or raw material which are industry specific የሆኑ ነገሮች ለምሳሌ የቴክኖሎጂ አቬይላቢሊቲ ምን ይመስላል የሚለው የሰው ስኪል የሆነ ማን ፓወርስ እንዴት ነው እነዚህ ስኪል የሆነ ማን ፓወር አለ የለም ሊቀጥረው የሚችለው የሚለው ነገር ቢዝነስ ሊያስፈልግ የሚችል ራው ማቴሪያልስ ልጠቀማቸው የሚችላቸው ራው ማቴሪያሎች አሉ እንዴት ነው የሚገኙት ሃይሊ አቬይላብል ናቸው ወይስ አባንዳንት ናቸው ወይስ ስኬር ናቸው የሚለው ነገር ማጤን አለበት ለዛ ለቢዝነስ ኢንዱስትሪያችን ማለት ነው። Similarly, this may be what certain strengths of a particular sector is. Sector strengths ሊሆኑ ይችላሉ which may outweigh some negative general trends. Yes, negative trend ሊኖራቸው ይችላል. For instance, currently the cement and steel sectors are on an upward swinging with favorable climate in the housing sector as well as government trust on the construction sector. Yes. እነዚህ ከዛ ደግሞ ምን አለ SWOT አናላይሲስ አለ ከሴክቶራል ኢፌክት ደግሞ እንስሚል SWOT አናላይሲስ አለ SWOT አናላይሲስ ማለት ደግሞ ስትሬንግዛችን ዊክነሳችን ኦፖርቹኒቲ እና ትሬት ብለን አውጥተናል SWOT የሚለው አክሮናይም ነው ኤስ ማለት ስትሬንግዝ ነው ደብሊው ማለት ዊክነስ ነው ኦ ማለት ኦፖርቹኒቲ ነው ቲ ማለት ትሬት ነው አናላይዝ እነዚህን አናላይዝ ማድረግ አለብን ውስጣዊ ጥንካሬ ድክመታችን ውጫዊ ደግሞ ኦፖርቹኒቲ ትሬታችን ስጋቶች መልካም እድሎችና ስጋቶችን መለየት አለብን you have to identify strengths are positive internal factors yes strengths እንግዲህ ፖዚቲቭ የሆኑ ኢንተርናል ፋክተር ናቸው they are internal እዚህ ጋር እንግዲህ እንዴት እንደምትለዩዋቸው follow me strengths ምንላቸው ምንድን ናቸው they are positive ናቸው ኢንተርናል ናቸው that contribute to the individual's that ability to accomplish his or her mission goal and objective contribute ነው የሚያደርጉት ለዛ contribute ነው የሚያደርጉት weakness ምንላቸው are negative internal ናቸው እዚህ ጋር ፖዚቲቭ ነው ሁሎችም ኢንተርናል ናቸው ኔጌቲቭ strengths እና weakness ምንላቸው ምንድናቸው ኢንተርናል ላይ ነው የሚገኙት ኢንተርናል ኢንቫይሮንመንት ላይ ነው የሚገኙት ሶ ግን ኔጌቲቭ ነው ይሄ weakness ምንለው ኔጌቲቭ ነው but strengths ምንለው ፖዚቲቭ ነው እዚህ እንደሞ ስነድ ኢንሂቢት ነው የሚያደርግ እዚህ ጋር ያግዳል እዚህ ጋርም ኮንትሪቢዩት ነው የሚያደርገው that an individual ability to accomplish his or her vision goal and objective እዚህ ጋር እንግዲህ ፈተና ላይ ሊያደናግሯችሁ ይችላል ይሆናል ምክንያቱም ኮንትሪቢዩት የሚለውን እዚህ ጋር ኮንትሪቢዩት ሊሏችሁ ይችላሉ እዚህ ጋር ኢንሂቢት ሊያደርጉ ይችላሉ ፖዚቲቭ እና ኔጌቲቭ የሚለውን ሊቀያየሩ ይችላሉ so you have to take care for that one and an entrepreneur should try to magnify yes his strengths and overcome compensate what his weaknesses እንግዲህ ስትሬንግዞችን ማጠናከር አለበት ቢልድ ማድረግ አለበት እንዲሁ ነው ኮምፐንሴት ማድረግ አለበት ምኖቹ ዊክነሶችን ድክመቶችን በመለየት መቀነስ አለበት ኦፖርቹኒቲ ኤንድ ትሬት ምንላቸው ደግሞ ኤክስተርናል ኢንቫይሮንመንት ላይ የሚገኙት ሁለቱም ኤክስተርናል ኢንቫይሮንመንት ላይ የሚገኙት they are what opportunity ምንላቸው ደግሞ ፖዚቲቭ ናቸው they are what exploit እንድናደርግ ነው የሚጠቅሙ to accomplish that are individual who can exploit to accomplish his or her mission goal and objective yes but trait ምንላቸው ስጋቶች ምንላቸው are negative ናቸው እዚህ ጋር ፖዚቲቭ ናቸው እዚህ ጋር ኔጌቲቭ ናቸው ኤክስተርናል ናቸው ሁለቶችም that hinder ነው የሚያደርጉት ይከለክላሉ individuals from accomplishing its government policy economic recession technological advances እነዚህ እንዳንጠቀም ያደርገናል hinder ያደርገናል ማለት ነው hinder ማለት መከልከል ማለት ነው exploit ማለት apply እንድናደርግ ይጠቅመናል ማለት contribute ማለት ደግሞ አስተዋጽኦ ያበረክታል ማለት ነው inhibit ማለት መከልከል ማገድ so you have to identify those words እዚህ ጋር እነዚህ ወርዶች በደንብ ማየት አለባችሁ እነዚህ colored የሆኑት you have to identify more because opportunities are internally it's false yes threat እና opportunity ሁሌም external factor እንደሆነ ማወቅ አለባችሁ strengths እና weakness ደግሞ ሁሌም ደግሞ ምን ማለት internal መሆናቸው ማወቅ አለባችሁ strengths እና weakness always internal ናቸው
እንዲህ ነው ስትሬንግዝ እና ዊክነስ እንደው የምትለዩባቸው ምንድን ነው? ፖዚቲቭ እና ኔጌቲቭ በሚለው ነው። ዊክነስ ኔጌቲቭ ነው፣ ስትሬንግዝ ደግሞ ፖዚቲቭ ነው። እዚህ ደግሞ ኮንትሪቢዩት ያደርጋል፣ እዚህ ኢንሂቢት ያደርጋል። ይሄ እንደዚህ በዚህ አይነት ወይ ተረዷቸው። እሺ ትሬት ኢን ዘ ኤንቫይሮንመንት ካን አራይዝ ፍሮም ኮምፒቲሽን ሊሆን ይችላል። እነዚህ ስጋቶች የምንላቸው ከኮምፒቲሽኖች ሊመጣ ይችላል። ከቴክኖሎጂካል ብሬክ ስሩ ቴክኖሎጂ አዳዲስ ቴክኖሎጂ ከመጣ እኛ ኋላ ቀር የምንጠቀም ከሆነ ይህ ስጋት ነው። ሶ ቼንጂንግ ዘ ገቨርንመንት ፖሊሲ መቀየር፣ እነዚህ ነገሮች ስጋት ሊሆኑ ይችላሉ ለሚለው። ሶ ማክሮ ኢንቫይሮንመንታል እንግዲህ ሃይራርኪውን ስናይ ሃይራርኪውን በምናይበት ጊዜ ማክሮ ኢንቫይሮንመንታል የምንለው አለ። ማክሮ ኃይለኛ ተጽዕኖ ማድረግ የሚችል ነው። ከዛ ደግሞ ምን ይመጣል? ሴክቶራል አናላይሲስ የምንለው ይመጣል። ከሴክቶራል አናላይሲስ ሶት አናላይሲስ ነው። ከሶት አናላይሲስ ፕሮዳክት ወይም ሰርቪስ የምንሰጠው ፕሮዳክት ወይም ሰርቪስ ምን አይነት ነው? አሪፍ ፕሮዳክት ወይም ሰርቪስ የምንሰጥ ከሆነ ሞር ፕሮፊታብል ይሆናልና ዛቲስ ማክሮ የምንለው በጣም ማጆርሊ ምን ማለት አፌክሽኑ በጣም ከባድ ነው። ሴክቶራል የምንላቸው ከማክሮ እንስ ያለ ሃይራርኪው ልክ እንደዚህ ይመስላል። አዛፐር የሚገኘው ኃይለኛ ተጽዕኖ አለው ማለት ነው። ወደ ላይ በሄድን ቁጥር ተጽዕኖአቸው ከባድ እየሆነ ይሄዳል። እነዚህ ሴክተር አናላይስ ኢንቫይሮንመንታል የምንላቸው So the entrepreneur has to use the opportunities provided by the entrepreneur. Yes, entrepreneur has to use opportunity provide the environment. opportunity መጠቀም አለበት። አካባቢ የሚሰጠውን opportunity መጠቀም አለበት። combine this with his or his unique strengths. የራሱን strengths ተጠቅሞ አሪፍ ፕሮዳክት በማምረት ኖሌጅን ተጠቅሞ ኢኖቬቲቭን ስኪሉን ኤክስፒሪየንሱን ተጠቅሞ ፓርቲኩላር የሆነ ፕሮዳክት ላውንች ማድረግ አለበት። has to use opportunities provided by the environment, combine this with his or her unique strengths in terms of knowledge, skill, experience, etc. Yes, then take a decision to launch a particular product or service. Yes, so the proposed product or service should be compatible with capability of entrepreneur. Yes, the proposed product ምንላቸው እነዚህ ፕሮዳክቶች or services should be compatible with the capability of the entrepreneur። እንግዲህ እነዚህ ልናመርታቸው ያሰብናቸው ምርትና አገልግሎቶች ልንሰጣቸው ያሰብነው ምን ኮምፓቲብል መሆን አለባቸው ከኛ ኤክስፒሪየንስ ጋር ከችሎታችን ጋር ኮምፓቲብል መሆን አለባቸው የሚለው። ሪሶርስ አቬይላብል ኢን ዘ ኢንቫይሮንመንት ሪሶርሶችም ራው ማቴሪያሎች ማለት ነው አቬይላብል መሆን አለባቸው በአካባቢው። ዘ ኒድ ቱ ሶሳይቲ ደግሞ በጣም የሚፈልጋቸው መሆን አለባቸው። yes ይህን ይመስላል እንግዲህ። በቀጣይ ደግሞ ስሞል ቢዝነስ ፌለር ኤንድ ሰክሰስ የሚለውን የምናይ ይሆናል። መልካም ጊዜ። ላይክ፣ ሰብስክራይብ፣ ሼር በማድረግ ይህን ቻናል ሰፖርት እንድታደርጉ ስል በአክብሮት እጠይቃለሁ። ሰላም ሁኑ።